ጤና ይስጥልኝ። ፓስተር እንዳሻው ከልክሌ ነኝ ከኢትዮጵያ ወንጌላዊት ቤተ ክርስቲያን። የምርጫ መልእክት ይዤላችሁ ነው የመጣሁት። በአሁኑ ሰዓት በአሜሪካን ሀገር በሁለት እጩ ተወዳዳሪዎች መካከል ትልቅ የግብግብ ያለበት ሰዓት ነው። ፕሬዚዳንት ዶናልድ ትራምፕ የሪፐብሊካንን ፓርቲ ወክለው ለሁለተኛ ዙር፣ እንደዚሁም ደግሞ ጆ ባይደን የዲሞክራት ፓርቲ ወክለው እየተፎካከሩ ነው ያሉት። ሁለቱም ተፎካካሪዎች ለዜጋቸው ለህዝቡ ትልቅ ተስፋ እየሰጡ ነው። እኔን ከመረጣችሁ እነዚህ ነገሮች ይሆኑላችኋል፣ እኔን ካልመረጣችሁ ደግሞ ይህንን የመሰለ ጉዳት ይደርስባችኋል ብለው የስጋት መልእክት እያስተላለፉ ነው ያሉት በየበኩላቸው። ለምሳሌ ብንመርጣቸው ከሚሆንልን ነገሮች መካከል ኮሌጅ ተማሪዎቻችን የዕዳ እስረኛ አይሆኑም። የጤና ጉዳይ ሕክምናን በተመለከተ ለሁላችንም ቅርብ ይሆናል። አሁን በጣም እያስጨነቀን ያለው ወረርሽኝ ታሪክ ሆኖ ይቀራል። ከብዙ ደግሞ የውጭ ጠላት ስጋት እናርፋለን፣ ዋስትና እናገኛለን የሚሉት ከብዙ ተስፋዎች መካከል እነዚህ ናቸው። ከተመረጡ በኋላ ግን እነዚህ ተስፋዎች ይፈጸማሉ ወይስ አይፈጸሙ የሚለው በሂደት ይታያል። ነገር ግን ከታሪክ ተሞክሮ እንዳየ ነው ብዙ የሚገባው የተስፋ ቃላት ተስፋዎች ሲፈጸሙ አንመለከትም። ለምንድን ነው የማይፈጸሙት ብለን ስንጠይቅ የእንግሊዝ ፕራይም ሚኒስትር የነበሩት አንድ ሄራልድ ማክሚላን የሚባሉት በ1957 የእንግሊዝ ፕራይም ሚኒስትር የነበሩ ሰው የሃይ ስኩል ተማሪዎችን ለመጎብኘት ሄዱ። ከዛ በኋላ የጥያቄና የመልስ ጊዜ ተሰጣቸው ለተማሪዎቹ። የምትፈልጉትን ጠይቁኝ ስላቸው አንድ ተማሪ እጁን አነሳና ሚስተር ፕራይም ሚኒስትር አንድ ጥያቄ አለኝ፣ ለአንድ የሀገር መሪ ከባዱ ነገር ምንድን ነው ብሎ ጠየቃቸው። ሚስተር ሄራልድ እንደዚህ ብለው ተናገሩ፣ ነገን አለማወቅ ነው አሉ። ምክንያቱም አደርጋለሁ ያሉትን ነገር እንዳይፈጽሙ የሚከለክል ብዙ ብዙ አዳዲስ ነገሮች ስለሚፈጠሩ ማለት ነው። ስለዚህ እነዚህ እጩ ተፎካካሪዎችም ከተመረጡ በኋላ ቢሮ ከያዙ በኋላ እናደርግላቸዋለን ያሉትን ነገር እንዳያደርጉ እንዳይፈጽሙ የሚያጋጥማቸው ብዙ አዳዲስ ነገሮች ይፈጠራሉ። ስለዚህ ይህንን ተስፋ አድርጎ የመረጡ ሰዎች ነገ ሊያዝኑ ሊያፍሩ ይችላሉ ማለት ነው፣ ተስፋም ሊቆርጡ ይችላሉ። እኔ ግን ዛሬ ሌላ መሪ ላስተዋውቃችሁ ነው በዚህ ቦታ ያለሁት። የዚህ መሪ ስም የናዝሬቱ ኢየሱስ ነው። ጌታ ኢየሱስ ክርስቶስ እንደ መሪ እንደነዚህ እጩ ተፎካካሪዎች እኔም ብትመርጡኝ ይሄ ይሆንላችኋል፣ ይሄ ይሆንላችኋል፣ ይሄ ይሆንላችኋል ብቻ ሳይሆን እንዳውም እኔን ለመከተል የሚፈልግ ራሱን ይካድ ብሎ እውነቱን የመጨረሻውን ከመጀመሪያው የነገረን መሪ ነው። ይህንን በማድረጉ ደግሞ ተከታይ አላጣም። በአንድ ወቅት ላይ እንዳውም 5000 በቁጥር የሚያክሉ ሰዎች እሱ ከተናገረው ነገር የተነሳ ጥለውት ሄዱ ይላል። ምንም አልተጸጸተም። እንደውም የቀሩ 12 ደቀ መዛሙርቶች ነበሩ፣ እናንተም ከፈለጋችሁ መሄድ ትችላላችሁ አላቸው። ከ12ቱ አንዱ ግን አንተ የህይወት ቃል አለ ከአንተ ወዴት እንሄዳለን ብሎ ተናገረ። ሌሎቹ የነገውን ስለማያውቁ የገቡትን ተስፋ ላይፈጽሙ ይችላሉ። ጌታ ኢየሱስ ክርስቶስ ግን ነገን በእጁ የያዘ ስለሆነ የነገውን ካሁኑ ያውቀዋል። ስለዚህ የገባውን ተስፋ ይፈጽማል። ደግሞ መሰጠቱን አረጋግጦልናል። እስከ መስቀል ሞት ድረስ በሱ የሚያምኑ የዘላለምን ህይወት ሊሰጥ እስከ መስቀል ሞት ድረስ ራሱን የሰጠ መሪ ስለሆነ ዛሬ በዓለም ዙሪያ ተከታዮች ያለው እንደ ጌታ ኢየሱስ ክርስቶስ የለም። ምርጫ እንድናደርግ ፈቃድ ተሰጥቶናል። የምንመርጠው ምርጫ ደግሞ ይዞት የሚመጣ ውጤት አለ። ኢየሱስ ክርስቶስን የመረጡ አያፍሩ። ኢየሱስ ክርስቶስን የመረጡ አያፍሩ። እሱ የሚሰጠው ደግሞ ጥቅም እንደዚህ በምድር ላይ የሚቀር ሳይሆን የኃጢአት ይቅርታ፣ ከእግዚአብሔር ጋር ሰላም፣ ከሞት በኋላ ደግሞ የዘላለም ህይወት ልናገኝ የምንችለው ኢየሱስን ስንመርጥ ብቻ ስለሆነ እንደ እግዚአብሔር ሰው ዛሬ ማስተላልፍላችሁ መልእክት ይሄ ነው። ኢየሱስን ምረጡት። መቼ? ይኸው ዛሬ ሊያልቅ ነው ምርጫ። ከነገ በኋላ አዲሱ ፕሬዝዳንት ማን እንደሆነ እናውቃለን። መጽሐፍ ቅዱስ ደግሞ ሲናገር የመዳን ቀን ዛሬ ነው የሚለው። ኢየሱስን መምረጥ ያለብን ዛሬ ነው፣ ነገ የኛ አይደለም። ነገ የሚሆነውን ነገር አናውቅም። ስለዚህ ኢየሱስን ቶሎ ብላችሁ ወደ ፖል ተሽቀዳደሙ ብለው እንደሚነግሩን ተሽቀዳድመን መምረጥ ያለብን ጌታ ኢየሱስ ክርስቶስ ነው። ወደ እሱ የመጡትን ደግሞ እሱ አያሳፍርም። ጌታ ኢየሱስ ማንም የተጠማ ቢኖር ወደ እኔ ይምጣና የሕይወቴን ውሃ ይጠጣ ነው ያለው። ስለዚህ ወደ ኢየሱስ መተን እንድናርፍ ቶሎ ኢየሱስን እንድትመርጡ አደራላችሁ ፈልጋለሁ። እግዚአብሔር ይባርካችሁ።